ዲያብሎስ የክፋት ምንጭ መሰረትነት የመላእክት ከተማ እንዲረበሽዋል። ቃየል ማለት ነገራችን ላይ በኩረ ቀታለያን ነው፣ የገዳዮች አባት ነው፣ ምንጭ ነው፣ ገዳዮች አባት ነው ይላልና ወይ የሰይጣን ማደሪያ ነው ወይ ደግሞ የመንፈስ ቅዱስ ማደሪያ ነው። ሰው እርስ በርሱ ማገዳደል የሰይጣን መሳሪያው ነው። የሰው ደም የፈሰሰበት ምድ ተክልና ምን አብ 35% በአንድ አመት ውስጥና በሁለት አመት ውስጥ ነው ባልና ሚስት እንዲፋቱ የሚደረግ። በየዘመናቱ ሰይጣን በልዩ ልዩ መንገድ የሰራቸው ክፋቶች በሙሉ ዛሬ ሀገራችን ኢትዮጵያ ላይ እየተሰሩ ነው። ክፉ ከምንለው አንዱ ቃየል ነው። የዚህ ዘመን ኢትዮጵያውያን ሰላምን ሲፈልጉ እንዳጎነበሱ ሌላ መከራ ውስጥ ነው፣ ሌላ ድንጋይ ነው የተጫነው። በጎ ሰው ሰላምን ይፈልጋልና ሁሌም ሰላምን ነው የሚሻ። ዘሬ እንዲበልጥብን ያደረገብን ክፋት ነው። አሁን ባለው ዘርን ከሃይማኖቱ ላይ በማሰብ በየትኛው መልኩ ክፋት ሊወገድ አይችልም። እንግዲህ ክፋት ነው ምንጩን ማወቅ ይቀድማል። አንድን ነገር ለማወቅ ምንጩ ምንድን ነው የሚለው በጣም መሰረታዊ ነገር ነው። በመጽሐፍ ቅዱስም እንደተጻፈው ወአሩ የምድርሰ ይልህ ምከየ፣ ዲያብሎስ ክፋትን ያመነጭ ነበር። ከሁሉም ሰው ከሁሉ ፍጥረት በተለየ መልኩ ዲያብሎስ የክፋት ምንጭ ነበር ይለዋል። እንደሚታወቀው በዲያብሎስ የክፋት ምንጭ መሰረትነት የመላእክት ከተማ እንዲረበሽ ሆኗል። በዚያም ምክንያት አጋንንት እንዲፈጠሩ ሆኗል። እስካሁን ድረስ ማለት አጋንንት እንዲኖሩ ልቡሳነ ስጋ አጋንንትም ረቂቃን አጋንንትም በዲያብሎስ እኔ ፈጣሪያችሁ ነው ማለት ምክንያት ነው ያሉት ሰዎች አጋንንት እንዲሆኑ በልቡሰ ስጋም ከዚያም በሌሎችም አማካኝነት እንዲኖሩ ሆኗል። ከዚያም በኋላ ዲያብሎስ በጣም የክፋት ምንጭ መሆኑን ልናውቀው በምንችል ደረጃ ደግሞ ቀጥሎም የአቤልንና የቃየልን ታሪክ ስናነሳ ለቃየል እንኳን የመጀመሪያው ቃየል ማለት ነገራችን ላይ በኩረ ቀታለያን ነው፣ የገዳዮች አባት ነው፣ ምንጭ ነው፣ ገዳዮች አባት ነው ይለዋል እና ለቃየል መግደል መግደልን ካስተማረበት አንደኛው ክፋት ዲያብሎስ ነው፣ ሰይጣን ነው። እንግዲህ ቃየል አቤልን ለመግደል ከዚህ አስቀድሞ የሞት መሳሪያ ስለማይታወቅ ያሳየው አንዱ ሰይጣን ሰው መስሎ አንድ ሰይጣን ቁራ መስሎ ሰይጣን የመሰለው ሰው ቁራ ሰይጣን የመሰለው ሰው የመሰለው ሰይጣን ቁራ የመሰለውን ሰይጣን መተው በድንጊያ ወሮሮ ከዚያ በኋላ ሲሞት አየው። ለካ እንዲህ መሞት ማለት እንዲህ አለ ብሎ ወንድሙ አቤልን እንዲገድለው የክፋት ምንጭ የሰጠው ዲያብሎስ ነው። ስለዚህ ክፋት የምንለው በዚያ ምክንያት ነው። ነገራችን ላይ ገደለው። እንደውም በዚህ በመጽሐፍ ቅዱስ እንደተጻፈው በዚህ አማካኝነት ከዚያ በኋላ የአቤል ደም ፈሰሰ፣ ያ ደም እንኳን የተረገመ ይሁን ተብሏል። ምድሪት እንኳን የሰው ደም የፈሰሰበት ምድር የተረገመች ትሁን ተብሎ በክፋት ምክንያት ያ ክፋት የምንለው መግደል ነው። በዚህ አማካኝነት ማለት ነው መግደል ነው። በዚያ አማካኝነት ምድር የተረገመች እንድትሆን ተደርጓል። ለምንድን ነው እንዲሆነ ከተባለ ደግሞ እንደሚታወቀው በዚህ በማቴዎስ ወንጌል ምዕራፍ 7 እንደተጻፈ ሰናይ እጽ ሰናየ ፍሬ ይፈሪ፣ ወእኩይሰ እጽ እኩየ ፍሬ ይፈሪ። መልካም ዛፍ መልካም ፍሬን ያፈራል፣ ክፉ ዛፍ ግን ክፉ ፍሬ ነው የሚያፈራው። ሁልጊዜም ቢሆን ከክፉ ዛፍ የሆነ በጎ ነገር አይጠበቅም፣ ከመልካም ዛፍ ደግሞ ሁሌ መልካም ነገር ነው የሚያፈራው። ስለዚህ ተብሎ በክፉና በበጎ የተመሰሉ ነገሮች አሉ። እነማን ናቸው ከተባለ እንደሚታወቀው ዲያብሎስ የክፋት ምንጭ ነው ካልነው በኋላ ዲያብሎስ የሚያድርባቸው ሰዎች ሁሉና እግዚአብሔር የሚለያቸው ነገር ግን ዲያብሎስ የሚያድርባቸው ደግሞ የክፋት ምንጭ እንዲሆኑ አድርጓቸዋል። ልክ ዲያብሎስ ክፋትን እንደሚያስቡ ሁሉ ደግሞ እግዚአብሔር የተለየው ሰው ደግሞ የክፋት ምንጭ እንዲሆን ሆኗል። እሱንም በዚህ በሳኦልና በዳዊት እንደምናውቀው ነቢየ እግዚአብሔር ዳዊት ለንግስና ሲቀባ ወሃደጎ መንፈስ ቅዱስ ይላል። ሳኦልን ወሃዞ መንፈስ ርኩስ፣ መንፈስ ቅዱስ ሳኦልን ተለየው፣ ያን ጊዜ መንፈስ ርኩስ ሰይጣን አደረበት ይላል። ሰው የአንድ ማደሪያ ነው የሚሆነው፣ ያለ ማደሪያ አይኖርም። ወይ የሰይጣን ማደሪያ ነው ወይ ደግሞ የመንፈስ ቅዱስ ማደሪያ ነው። እንደሚታወቀው በዚህ በዜና አበውም እንደተጻፈ መንፈስ ቅዱስ ያደረበት ሰው ህሊናው፣ አይምሮው፣ ልቡናው ብሩህ ይሆናል ነው የሚለው። እንደውም መንፈስ ቅዱስ ያደረበት ሰው ማለት በጨለማ ላይ ብርሃን ሲገባ ጨለማውን እንደሚያበራ ሁሉ በአንድ ሰው ላይ የመንፈስ ቅዱስ ማደሪያ ሲሆን ክፋት ይሄ ሁሉ የለቀውና የበጎነት ማሰቢያ በጎ እንዲያስብ የብርሃን ምንጭ መሆን ይጀምራል፣ ማብራት ይጀምራል፣ ብሩህ መሆን ይጀምራል። እሱ ደግሞ የበጎነት ምልክት ነው።
ስለዚህ ከዚያ በኋላ እንደሚታወቀው መንፈስ ርኩስ ሳውልን ካደረበት ጀምሮ ከዚያ በኋላ በሳውል ላይ ያደረበት ክፋት መሆኑን ምናውቀው ዳዊትን የመግደል ሰዎችን የማሳደድ በዚያ ልክ ነው። ስለዚህ አንድ ክፋት ማለት ምንድነው ከተባለ መግደል ነው። በዚህ መልኩ እንደተፈና ክፋት ስለደረበት እንዲገልሉናል። በዚህ አማካኝነት እንግዲህ ክፉ ምንለውና የክፋት ምንጭ ምንለው አንደኛ ክፋት ምንጭ ማለት ዲያብሎስ የክፋት ምንጭ ነው። በሁለተኛ መንገድ ደግሞ የዲያብሎስ መሳሪያ የሆኑ የሰይጣን መሳሪያ የሆኑ ሰዎች የክፋት ምንጭ ናቸው። እንደውም ይህንን ሊቁ ሲናገር መኑ አውረደ ሎንተ እምሰማ ይላቸዋል። እንዲሁ እኒ ክፉ ሰዎችን ማን አወረዳቸው? ከወዴት መጡ? አው አይ ገሃነም ጎሶሙ፣ እንዲሁ ወይስ ገሃነም ተፋቸውን ይላል። ገሃነም ማለት ዲያብሎስ ጨለማን ተጎናጽፎ የወረደበት ነው። ገሃነም ማለት ነው። ገሃነም ነው የተፋቸው እኒ ሰዎች እንደ በዓለም ላይ እኒ ክፉ ሰዎችን ሰው የሚያገዳድሉ ክደትን የሚያፈልቁ ተንኮልን የሚያፈልቁ ሰዎች ማን አወረዳቸው? መኑ አውረደም ሰማይ ከሰማይ ማን ያወረዳቸው? አው አይ ወይስ ገሃነም እንዴ ነው የተፋቸው ብሎ ይናገራቸዋል ክፉ ሰዎችንና የክፉ ሰዎች ምንጭ እኔ ናቸው። እንዴ ክፉ ሰዎቹ እንዴ ክፋትን እንዴት ነው የሚመጣው? ክፋት የሚለውን ነገር ስናይ በተለይ በዜና አበው የተጻፈ አንድ ታሪክ በጣም የክፋትን ምንጭነት መሰረት አድርጎ ያሳየናል። አንድ ባህታዊ ቅዱስ ነውና የጣዖት ልጅ ነው። ኋላ ለቅድስና በቅቷል። የጣዖት አምላኪ ካህን ልጅ ነው እና አባቱ ከጣዖት አምላኪ ስለነበረ ሂዶ ለጣዖት አባቱ ሊሰዋ ሲሄድ ልጁን ዞት ይሄዳል። ከዚህ በኋላ ልጁ እንደተኛ እንቅልፍ ይዘዋል። እንቅልፍ ይዘውና ሰይጣን በንጉስ አማካኝነት ዲያብሎስ ዙፋን አዘርግቶ ከዚያ በኋላ ፍርድ ሲፈርድ ያያልና አንድ መጀመሪያ አንድ በሰው ተመስሎ አንድ ሰይጣን ይመጣል። ከዚያ በኋላ የሰነበት ይለዋል። አይ የሆነ ቦታ ሰንብቼ ወንድማማቾችን በሆነ ምክንያት በድንበር በሆነ ምክንያት አጋድያቸው መጣው ይለዋል። ስንት ቀን ፈጀብህ? 20 ቀን ፈጀብህ? እንዴ ሰው ለማጋደል ይህንን ቀን በላስ ወጣው ብሎ እንዳይሸለም አደረገው። ከዚያ ግረፉት ብሎ ያዛቸዋል ይላል ሰይጣን ነው። ከዚያ በኋላ ሌላ ይመጣል። እንዴ ነው ከዚያ የሰነበት ይለዋል። የሆነ ባህር ላይ ነበርኩ። ምን እያደረግ ነበረ? ባህር እንዲናወጽ እያደረግኩኝ፣ መርከቦች በባህር ምክንያት እንዲናወጽ እያደረግ ሰው እንዲጠፋ አደረግ ነበር አለ። ስንት ቀን ፈጀብህ? 11 ቀን። እንዴ አንተም እንዴ አንድ ሰው የሆነ መርከብ ለማናወጽ ይሄን ያህል ቀን ይፈጅብሃል? አንተንም ውጡትና አሰሩት ብሎ ያሳስረዋል ይላል። ሌላ አንድ ሰው ደግሞ ይመጣል። ከዚያ የሰነበት ይለዋል። በባልና ሚስት አድሪ ባልና ሚስት እንዲፋቱ አደረግኩኝ ይላል። ከዚህ በኋላ እሱም ስንት ቀን ፈጀብህ? 30 ቀን ፈጀብኝ። አይ አንተም ባልና ሚስትን ለማፋተት ያህል ይህን ያህል ቀን መፍጀቱ ጥሩ አይደለም ተባለ። እሱም እንዲታሰር ይታዘዝበታል። ከዚያ የመጨረሻው አንድ ሰው ይመጣና የሰነበት ይባል። የት ስንት ቀን ነው? 40 ቀን ዘመን ነው የኖርኩኝ። ምን ስታደርግ ነው የኖርኩ? 40 ቀን ዘመን ሙሉ ተዋግቼ 40 ዘመን ሙሉ የዘጋውን ባይታው ያስቸው መጣው። አያችሁት? ሰው ማለት ይሄ በጣም ታላቅ የክፋት በጣም ትልቁ የክፋት ሰው ማለት ይሄ ነው ብሎ በክፋት ስለሰለጠነ እንዲሾም እንዲሸለም አደረገ ብሏል። አሁን በዚህ ታሪክ ውስጥ የምናየው ምንድን ነው? አንደኛው ሰው መገዳደል ነው። ሁለተኛ ባልና ሚስት የሚፋቱበት መንገድ ነው። ሶስተኛው ሰው የሚጠፋበት መንገድ ነው። አራተኛው ደግሞ 40 ዘመን በጸሎት የኖረውን ሰው ከእግዚአብሔር ጋር የሚገናኝን ሰው ከእግዚአብሔር ጋር እንዳይገናኝ ማቋረጥ ነው። ስለዚህ እንዲህ አድርጎ ሰዎቹን ሁሉ በዚህ መልኩ የሚያመጡ ሰይጣናትና አጋንንት የሚሰሩት ናቸው። የክፋት ምንጭ ማለት እንዲህ ነው። ለምሳሌ ዛሬ ክፋት ምንድን ነው ካል፣ በዚህ መሰረት ሰው በትዳሩ ምክንያት አይ ይህንን ካልፈጸም ትፋታለ ብሎ ለመፋታት እንደ በተለይ በአንድነት የሚኖሩበትን ሕግ ሳይሆን እንዲፋቱ የሚያደርግ ሕግ ቀርጾ የሚያፈሰው እሱ የሰይጣን መሳሪያ ነው። በሌላ መልኩ እንግዲህ ቅድም እንዳየነው አንዱ ማገዳደል ነው። ምክንያት በሌላም ምክንያት ሰዎቹ እንዲገዳደሉ የሚያደርግ ሰው እሱ የሰይጣን ማደሪያና የሰይጣን መሳሪያ ነው። ክፋት ማለት እሱ ነው። በሌላ መልኩ በአንድም በሌላ ምክንያት ሰዎቹ እንዲያልቁ ባላወቁት መልኩት እንግዲህ በነገራችን ላይ ሰው በመርከብ ሲሄድ ማዕበል ሞገድ ይነሳብኛል ብሎ ያስብ። ሰው በዚህ ዓለም ሲኖር እንደ በሀገሬ በኢትዮጵያ ሰላም እኖራለሁ እያለ በሰላም እኖራለሁ ብሎ በሚያስብበት ዘመን ባላወቀው መልኩ ባልታወቀ ሴራ ውስጥ ሰውን እርስ በርሱ ማገዳደል የሰይጣን መሳሪያው ነው። ስለዚህ ክፋት ማለት ሲጠቀለል ምንድን ነው ከተባለ ክፋት ማለት ሰዎቹ ከእግዚአብሔር እንዲለዩ ማድረግ፣ ክፋት ማለት እንዲገዳደሉ ማድረግ እርስ በርሳቸው፣ ክፋት ማለት ምድር እንኳን በሰዎች በመገዳደል ምክንያት ምድር እንድትረገም ማድረግ ነው። ክፋት ማለት እሱ ነው። በነገራችን ላይ በቃየልና በቃየል መግደል ምክንያት ምድር ተረግማለች። እስከዚያ ድረስ እንዲታወቀው በነገራችን ላይ እስካሁን ድረስ የሰው ደም የፈሰሰበት ምድር ተክልና ምን አያበቅል እሱ የተረገመችበት መንገድ ነው።
በክ የክፋት መሰረትነት ምድርን እንኳን እንድትረገም አድርጓታል። ስለዚህ ምድርን እንድትረገም ያድርጓታል። ስለዚህ የሰው ደም የሚፈስባት ምድር የተረገመች ናት። የሰው ደም እንዲፈስ የሚያደርግ ሰው የሰይጣን መሳሪያ ነው። ስለዚህ ክፋት ማለት ምንድነው ተውሎ ከተገለጠ ዛሬ የሰይጣን ሐሳብ ነው። ከዚያ ደግሞ ክፋት ማለት ምን ማለት ነው ተውሎ የሰይጣንን ሐሳብ የሚያራምዱ ሰዎች ደግሞ ክፉ ሰዎች ተውሎ ይገለጻሉ። እነሱ ደግሞ እንዴት ነው ከተባለ ሰዎችን ወደ ፍቅር እንዲመጡ ሳይሆን እንዲገዳደሉ፣ ሰዎች ወደ አንድነት እንዲመጡ ሳይሆን በቋንቋ እንዲለያዩ፣ ሰዎች ወደ አንድነት እንዲመጡ ማለት እንዲገዳደሉና እንዲለያዩ በባህል በቋንቋ በሃይማኖት በዘር እንዲለያዩ ማድረግ፣ ይህ ያንደኛው የሰይጣን መሳሪያ ማለት ነው። ስለዚህ ክፋት ማለት ምን ማለት ነው ከተባለ ክፋት መሰረቱ ሰይጣን ነው። አመጻ ወጻት መዛግብት ያነ የሚለው እንደው ተንኮል ከባለቤቷ እንደው ከሳጥኗ ወጣች ይል የሚለው ሰይጣን ነው። እና እንደው ነው ነብይ እግዚአብሔር አምላካችንም ሲገልጠው ሰይጣንን ውሃ ውሃ ለሐሰት የሐሰት ምንጭ ነው ይላል። ሐሰት የሚናገር ሰው ክፉ ክፋት ነው። እውነት የማይናገር ሰው ሐሰት የሚናገር ሰው በጣም ክፉ ነው። ሰዎች እየተገደሉ ሰዎችን አይ እገሌ እየተገደለ ብሎ የሚገደሉበትን መንገድ እንኳን ደብቆ በሌላ መልኩ የሚናገር ሰው እሱ ክፉ ነው፣ የክፋት ምንጭ ነው። ክፋት ማለት ይህ ነው። ክፋት በዚህ መልኩ ካየ ነው ክፋት እንዴት ነው አሁን እንደ ሀገራችን ኢትዮጵያ የት ነው ያለው? ክፉ ሰዎች እንዴት ነው የምንለየው? ከዚያ ውጭ ዛሬ እንደው እንዲህ ያሉ ሰዎች አሁንም ቢሆን ክፉ ሰዎች በዚህ መልኩ ሲሆን አሁንም ክፉ ሰዎች ክፋታቸውን ሁሌም ይወረወራሉ እና የዚህ ሰዎች የእነዚህ ሰዎች ክፋት ቤተክርስቲያንን እንደው ያጠቃታል? እንደው ከዚያ ውጭስ በዚህ ክፋት ውስጥ ማን ነው ያለው የሚለውን ለማየት በነገራችን ላይ ዛሬ ላይ አሁን እስካንስ ያነሳኋቸው ነገሮች ሁሉ በሙሉ ክፋቶቹ የሚደረጉ ኢትዮጵያ ላይ ነው። ዛሬ ላይ ቅድም አንስቻለሁ፣ አንድ ሰይጣን ክፉ ሰይጣን ማለት በባህሪው ባልና ሚስት እንዲፋታ ማድረግ ነው። አሁን ኢትዮጵያ ላይ ደግሞ የሚደረገው ይሄ ነው። አሁን ኢትዮጵያ ላይ በተለይ 35% በአንድ አመት ውስጥ እና በሁለት አመት ውስጥ ነው ባልና ሚስት እንዲፋቱ የሚደረገው። እሱ ደግሞ ማነው እንዲፋቱ የሚያደርጋቸው ቃል ኢትዮጵያ ላይ ራሱ ያለው ህግና ስርዓት ነው። ይሄ ደግሞ እንዲፋቱ አድርጓቸዋል። ስለዚህ አንደኛው ክፋት ባልና ሚስት በትዳራቸው ጸንተው እንዳይኖሩ ስትፈልግ ትፈታለህ አንተ ፍታት፣ እንዲህ እንዲኮነችብህ ፍታት፣ አይ እኔ ገሌን አልፈልግም ማለት እንዲፋቱ ማድረግ እሱ የሰጣ መሳሪያ መሆኑ። ስለዚህ ኢትዮጵያ ላይ ዛሬ ክፋት እንዴት ነው ከተባለ ዛሬ ኢትዮጵያ ሙሉ ይሄ ክፋት ኢትዮጵያ ላይ እየተደረገ ነው ያለ። እንደውም ዛሬ ላይ ኢትዮጵያ የሚደረገው ክፋት ሁሉ በሙሉ አንድ ታሪክ አንድ ሀገር ላይ እየተደረገ ያለ። በነገራችን ላይ በየዘመናቱ ሰይጣን በልዩ ልዩ መንገድ የሰራቸው ክፋቶች በሙሉ ዛሬ ሀገራችን ኢትዮጵያ ላይ እየተሰሩ ናቸው። ምንድን ነው ካላችሁ መገዳደል ክፋት ነው ብያለሁ። ዛሬ ላይ በተለይ ኢትዮጵያ ላይ ይሄ መገዳደሉ ዛሬ ላይ ሙሉ ይሄ ያለ ነው። መጠላላቱ ይሄ ነገር አለ፣ ክፋቱ አለ። እንዲህ በነገራችን ላይ በዚህ ዘመን እንደው ክፉ ከምንለው አንዱ ቃየል ነው። ቃየል ማለት ወንድሙን አባብል ወስዶ ና ዋህል አጠጣ ብሎ ወስዶ ከዚያ በኋላ ዋህል ጠጣ ጎንብስ ብሎ ዋህል ይጠጣ ሲያጎነብስ ድንጋይ አንስቶ መጫን ነው። ዛሬ ላይ እኮ ኢትዮጵያን እኔ በሰላም እኖራለሁ ግን በሰላም ያኖራኛል ከሆነ ዘመን ውስጥ ወደ ሆነ ዘመን እወጣለሁ ብሎ አውጥቶ ነገር ግን ወንዙ ላይ ወስዶ ና መልካሙን ጠጣ ሰላሙን ጠጣ ብሎ የዚህ ዘመን ኢትዮጵያውያን ሰላምን ሲፈልጉ እንዳጎነበሱ ሌላ መከራ ውስጥ ነው፣ ሌላ ድንጋይ ነው የተጫነባቸው። እሱ ማለት የቃየል መንገድ ነው። ስለዚህ ዛሬ ኢትዮጵያ ይህ ክፋት እያገኛች ነው ወይ ከተባል፣ አዎ እያገኛት ነው። ሙሉ በሙሉ ኢትዮጵያ የዚህ ባለቤት ሆናለች። እንደውም ኢትዮጵያ ብዙ ዘመናት አሁን የምናየው ነገር አለ። አንዳንዴ ኢትዮጵያ ሀገራችን አጠፋም እንዲህ ነው የሰይጣን ዘር ይወረውራል ግን ምንም ያገኛት ምናምን ነው። በዚህ ዘመን ክፋቶች ሁሉ በሙሉ የተፈጸሙበት እንደውም በነገራችን ላይ ክፋቶቹ አጥፊ ክፋትና የሚያራምድ ክፋት አለ። ኢትዮጵያ ላይ አሁን ያለባት ክፋት በሙሉ የሚያራምድ ሁለተኛ ክፋቱ ራሱ ክፉ ነው የሚመጣ በበጎ ተመርዞ ነው የሚመጣው። እና ክፋቱ ራሱ በጣም ለመለየት ያዘ። እንደሚታወቀው ዲያብሎስ ሲመጣ ሁሌም ዲያብሎስ በዲያብሎስነቱ አይመጣም። ሁሌም ዲያብሎስ ህሱም ገጹን እንደው የሚያስፈራ ባህሪውን ያሳዩት አይመጣም። ዲያብሎስ ሲመጣ መነኩሴ መስሎ የሚመጣ ነው። ዲያብሎስ እንኳን ላፎም ያሲገለጽ እንኳን መነኩሴ መስሎ የሚገለጸው ሁሌም ቢሆን ክፋት ሲመጣ ክፋት ነኝ እኔ ነኝ ብሎ አይመጣም። ሁሌም ክፋት በጎ መስሎ ነው የሚመጣው። ቃየል እኮ ክፋትን ሲያስብ በበጎ መልኩ ነው ያሰበው። እና አቤል ሲወጣ እኮ እሸት ሊበላ ነው የወጣው። አቤል ሲወጣ እኮ እሸት በልቶ እንኩቶውን በልቶ ተክል ጎብኝቶ ውሃ ጠጥቶ ለመመለስ ነው። ግን እንደዚያ ብሎ እሸቱን ነገረው እንጂ መጨረሻ ላይ ግን የሆነ ነገር አለበት። አሁን ኢትዮጵያ ላይ ብዙ ጊዜ የሚነገረን እኛ ላይ እየተነገረን ያለ የሆነ በጎነት የሆነ ግን ክፋቱን እንኳን እንዳንለየ ሆነናል እና
ስለዚህ ክፋት ማለት ኢትዮጵያ ላይ ዛሬ እየተደረገ ነው ማለት ሙሉ በሙሉ የሚደረጉና ታሪክ ላይ በተለይ ሰይጣን እንደው በግል የሰራቸው ነው እንደው በሰው አድሮ እንኳን አልሰራቸው ሰይጣን አላማው አድርጎ የሰራቸው ክፋት በሙሉ ኢትዮጵያ ላይ እየተሰራቸው ነው እንደው ዛሬ እንደው የሚሰሩ ክፋቶች ሁሉ በእውነት ሰው ነው ወይ የሚሰራቸው ለማለት በጣም ያስቸግራል ግንኙነቱን እንዲያቆም ተብሎ የሆነ ቦታ ክርስቲያን የሚሆንበት ቦታ የሆነ ነገር ተለይቶለት የሆነ ቦታ ላይ እግዚአብሔርን መጥራት እንደ ሀብረት ተነስቶ እግዚአብሔርን የሆነ ፈጣሪ ብሎ መጥራት በጣም እንደ ትልቅ ነገር ተብሎ የተጠራበት ከዚያውጭ የሰዎችን ለማባበል ፈጣሪ ተብሎ የሚጠራበት ግን እግዚአብሔር ግን የማይመለክበት ሀገር ውስጥ መኖር ክፋት በሰለጠነበት ሀገር ውስጥ መኖር ነው። ስለዚህ ሃይማኖት የሌለበት ጸሎት የሌለበት ከጸሎት የወጣ ከክፋት የወጣ ሀገር ውስጥ መኖር ቅድም እንደተናገርኩት እግዚአብሔር የሌለበት ሀገር ውስጥ እሱ ማለት ደግሞ የሰይጣን መኖሪያና ሰይጣን ሐሳቡን የሚገልጽበት ማለት ነውና ወነትም ሀገራችን ኢትዮጵያም ቤተክርስቲያናችንም ይክፋት ሙሉ በሙሉ እያገኛት ነው። ስለዚህ ይሄንን ክፋት ማን ነው ብሎ ግን መመርመር በጣም የኛ ተወልድ ነው። እንደው ክፋት ማን ነው? ወነገራችን ላይ ሰው ሁሌም ቢሆን በክፋትነቱ ስለማይታወቅ ክፋት የሚባለው ምንድነው? ከመገዳደል በላይ ክፋት አለ ወይ? ከመጠላላት በላይ ክፋት አለ ወይ? በቋንቋ ከመለያየት በላይ ክፋት አለ ወይ? ሰው ከማይጠፋ ዘር ተወልጃለሁ ከክርስቶስ ብሎ የሚያስብን ሰው በዘር ከፋፍሎ በፖለቲካ ከፋፍሎ እንዲህ ነው ሲለው ከዚህ ውጭ ክፋት የለም። ስለዚህ እንደ ኢትዮጵያውያን አንዱ ነን የምንኖርበት እንደ ኢትዮጵያውያን ይህንን ክፋት አጥፍተን በበጎ በፍቅር በርህራሄ የክፋት ትልቁ ተቃራኒ ነገር ሰላም ነው። ስለዚህ ሰላም የጠፋበት አገር ውስጥ አለ አሁን ክፋት ነው። ሰላምን የማይወድና ሰላም የማያስከብር መሪ ካለ እሱ የክፋት ባለቤት ነው ማለት ነው። ለምን? በጎ ሰው ሰላምን ይፈልጋልና ሁሌም ሰላምን ነው የሚሻው። የአንድ ሰው መገደል የአንድ ሰው መጥፋት ያስጨንቀዋል። ክፉ ሰው ሁሌም በሰው መጥፋት ውስጥ የሚደሰት ነው። ክፉ ሰው ሁሌም የሰው መጥፋት በጣም አያጨክንም። ሁሌም ጨካኝ አያራራውም። ለዚያ እኮ ነው አሁን በጣም ብዙ ጭንካኔ ሰው ተዘግዝቆ እስከ መሰቀል፣ ሰው በቁሙ እሳት እየተነደደበት እንዲቃጠል፣ ሰው በሆነ ቋንቋ ውስጥ እንዲሞት በጅምላ የተፈረደበት ዘመን በጣም ክፋት የሰለጠነበትና ክፋት በዚህ መልኩ የሰለጠነበት ዘመን እኔ እስካሁን ድረስ በመጽሐፍ ቅዱስም ቃየልና አቤልን እንኳን ይሄን ያህል አላሰለጠናቸውም ብዬ አስብም። እና ክፋት እንደዚህ ዘመን የሰለጠነበትና ክፋት ቤተክርስቲያኗን በዚህ ዘመን የወጋት እንደዚህ ዘመን ያለ አይመስለኝም። ለምን? ልጆቿን ከፋፍሎ ቤተክርስቲያንን እንዳሰም አድርጓታል። ቤተክርስቲያኗን ክፋት ለይቷታል። ቤተክርስቲያኔ እንዳንለው አድርጎን ዘሬ እንዲበልጥብን ያደረገብን ክፋት ነው። ቋንቋ፣ ዘር እኮ ይሄ ከዚህ የበለጠ ክፋት የለም። እና ቤተክርስቲያኗን ይህ ክፋት ሙሉ በሙሉ በቋንቋ እንድትለያይ እንድትከፋፈል፣ ልጆቿ ቋንቋ እንዲከፋፈሉ፣ ልጆቿ በሆነ መንገድ በሆነ ፖለቲካ ተለያይተው ስበሳቸው እንዲገዳደሉ የሚሰራብን የዲያብሎስ ስራ እሱ ትክክለኛው ከሰይጣን የተገኘ ክፋት፣ እሱም ክፋትን ክፋት የሚወልድ ነው። እኔ በነገራችን ላይ ለእንዲህ ያሉ ክፋቶች መንስኤዎችና እንደ አንዳንድ ሰው ከዚህ ክፋት መውጣት ይፈልጋል፣ ግን እኒህ ክፋቶችን ግን ከክፉ ሰዎች ነው የሚጠብቀው። ሁሌም ቢሆን ከክፉ ሰዎች በጎ ነገር አይጠበቅም። ሁሌም ከዲያብሎስ መቼም ቢሆን በጎ ነገር አይገኝም። ስለዚህ የዲያብሎስ መሳሪያ ከሆነ ሰው ደግሞ ክፋት መቼም ቢሆን በጎ ነገር አይገኝም። እና ክፋትን እናጥፎ ከተባለ ደግሞ ከክፋት ነፃ የሆነ ትውልድና ከእግዚአብሔር ጋር የሚገናኝ ፈጣሪውን የሚፈራ የሰው ሞት የሚያስጨንቀው የቤተክርስቲያን ጥፋት የሚያስጨንቀው ለሃይማኖትን የሚያስቀድም በዘር የማይከፋፈል ሃይማኖትን ማዕከል ያደረገ ሀገርም ቤተክርስቲያንም ስትኖረው ያን ጊዜ ክፋትን ማጥፋት ይቻላል እንጂ ዛሬ በዘር በእያንዳንዱ ነገር በተከፋፈልበትና በየቦታው የሰው ደም በሚፈስበት ሀገር ውስጥ ክፋት የለም ማለት እና ክፋት አልተጠቃችም ማለት አይቻልም። ትውልድ ከክፋት ነፃ የሚሆነው እንዴት ነው? ከክፋት ነፃ የሚያደርገውን ሰው መፈለግ ይኖርበታል። በዚህ አንጻር ማን ነው ከክፋት የሚያነጻኝ? ክፋትን የሚጠላ ማን ነው? መገዳደል የሚጠላ ማን ነው ብሎ መመዘን ይኖርበታል። ቅድም ባልኩት መልኩ የክፋት ምንጭና የክፋት መሰረት ዲያብሎስ እንደሆነ የበጎ ደግሞ እግዚአብሔር ያደረባቸው ስለሆነ በጎዎች ነው የሚያስቡት። ስለዚህ አሁን ኢትዮጵያ ወደዚህ ክፋት ውስጥ የገባችሁበትን መስመር ማወቅ ይቀድማል። እሱ ማለት ምን ማለት ነው? ኢትዮጵያውያን ከባህላቸውና ከስርዓታቸው ከሃይማኖታቸው የወጣ ህገ መንግስትና የወጣ ስርዓተ ትምህርት የወጣ አኗኗር ውስጥ ሲገቡ ነው ይሄ ክፋት እንዲሰለጥን የሆነ። ነውረኛ ትውልድ የተፈጠረው እኮ ነውረኛ ሰው ቴሌቪዥን ላይ መቆም መጀመር ሲጀምር ነው ነውረኛ ትውልድ መፈጠር የጀመረው። ስለዚህ ወደ ላይ የሚያየው ነውረኞች በስተዋል። ስለዚህ የሚያወጣው ሰው ትክክለኛ በጎነትን የሚያስብ ሰው የእግዚአብሔር ሰው ሃይማኖት ያለው የትኛው ሊሆን ይችላል?
ፈሪሃ እግዚአብሔር ያለው ሰው መሆን ይኖርበታል። ያ ሰው ከሆነ ወደዚህ በጉነት ሊመጣ ይችላል። ከዚያ ውጭ የሚጸልይ ንስሐ የሚገባ ቤተክርስቲያን ማይከል ያደረገ ሃይማኖቱን የሚጠብቅ እንዲህ ያለ ትውልድ መፍጣት ሲጀምር ክፋት መጥፋት ይጀምራል። ከዚያ ውጭ አሁንም ቢሆን ወደዚህ አንድነት መጥቶ ሃይማኖቱን የሚጠብቅ አንዱ ነው። ክፋትን አልፈልግም፣ ይሄ ክፉ ነው፣ ይሄ በጎ ነው ብሎ መምረጥ የሚችል ትውልድ መፈጠር ይኖርበታል። አሁን እኮ ሚዛናችን ክፋትንና በጎነትን እንኳን እንዳን ነው። አንድ ሰው እኮ የሆነ ሰው መግደሉ በጣም ትክክል የሚመስለው ሰው አለ። የሆነ ሰው መገደሉ በሆነ ዘር ውስጥ ስለገደል ትክክል የሚመስለው ሰው አለ። እንደ መግደል እንኳን ክፋት የሚመስለው የራሱ ወገን የራሱ ወንድም ሲሞት ብቻ ነው ክፋት የሚመስለው። እሱ አይደለም። ወደዚህ ጥፋት ውስጥ የወጣ ነው ቤተ ክርስቲያኗ። ከዚህ ሁሉ ወጥታ አባቶቻችን ከዚህ ሁሉ ወጥተው አሁን ያለው ትውልድ በምዕራባውያን እጅ ወድቆ በሌላ እጅ ውስጥ ወድቆ ነው ያዘለ። በክፉ ክፉ በሚሰሩ እጅ ውስጥ ነው የወድቀው፣ እየተመራ ያለ በሱ ነው። ከዚያ ወጥቶ በራሱ ሰው፣ በራሱ አባት፣ በራሱ ልጅ፣ በራሱ ባህል፣ በራሱ ሃይማኖትን ማይከል ያደረገ ሰው ሊመራው የሚችል በዚያ ደረጃ ላይ ሊያወጣው የሚችል ስርዓት ቀርቶ አኗኗሩ ቀርቶ እንዴ እኔ የምኖረው ሃይማኖት አለኝ፣ ስለዚህ የኔ የጋብቻ ስርዓት የኔ የትምህርት ስርዓት ይሄ አይፈቅድልኝም፣ ስለ ዝሙት የሚናገር አልፈልግም። እኔ ዘማዊ ትውልድ አይደለሁም። ዝሙትን የሚጠላ ከሆነ ይህንን የሚጠላ ስርዓተ ትምህርት ሊቀለጽልኝ ይገባል። ይህንን የሚጠላ ስርዓተ መንግስት ሊኖረኝ ይችላል። እንዲህ ያለ ነገር ሲመጣ ለምን ብሎ የሚያወግዝ ሰው መኖር ይኖር። ስለዚህ እንደዚያ ከሆነ አሁንም ያ ነገር ነውር የሌለበት በጎ ነገር እንዲሆን በጎ ሰው መምረጥና በጎ ሰዎች ተሰባስቦ ያን ነገር መፍጠር ይኖርበታል። ከዚያ ውጭ ወደዚያ በጎነት መምጣት አንችል ብለ አንደኛ በጎ ነገሮችን መምረጥ፣ ሁለተኛ ክፋት የመጣበትን መስመሩ ማን ነው ብሎ የክፋት መስመሩን ለይቶ አይ እገሌ ክፉ ነው፣ ስለዚህ የሚያገዳድለኝ የሚያበላለኝ አልፈልግም፣ አንድ የሚያደርገኝ ሃይማኖት አለ፣ ስለዚህ በሃይማኖቴ እሱ ደግሞ እግዚአብሔር ነው፣ ስለዚህ እግዚአብሔር ባሪያው በአምሳሉ የፈጠረኝ የሚመግበኝ እሱን ደግሞ መጋቢነት የሚመራ ሰው አለኝ፣ በዚያ መልኩ መመራት ይኖርበኛል፣ በዚያ ልክ እኖራለሁ ብሎ እግዚአብሔር አንድ ባደረገውና ቤተክርስቲያኗ ሕዋስ ባደረገችው ህብረት ባደረገችው እኔ ሕዋስ ነኝ ህብረት ነኝ ብሎ የሚያስብ ትውልድ ሲፈጠር ነው። እኔ ሁሌም የቤተክርስቲያን ሕዋስ ነኝ፣ ከሃይማኖት የሚበልጥ የለም። ሳሳድድ ጋኔን መሆኔ ነው፣ ሳሳድድ ሰይጣን መሆኔ ነው፣ ክፋትን ስሰራ የሰይጣን መሳሪያ መሆኔ ነው። ስለዚህ እኔ የእግዚአብሔር ባሪያውና በአምሳሉ ከፈጠረኝ ክፋትን የምጠላ በጎ ነገርን የማደርግ ሰው ነኝ። ስለዚህ እኔም የምመርጠው ሰው፣ ስለዚህ እኔም የምፈልገው ሰው፣ ስለዚህ እኔ የሚመራኝ ሰው በጎነትን የሚወድ ክፉነትን የሚጠላ አንድ የሚያደርግ የማይከፋፍል በእያንዳንዱ ነገሮች ሁሉ ስርዓቱ ሁሉ እኒህን ያደረጉ ነገሮች መፍጠር ይኖርበታል። ከዚያ ውጭ ከክፋት በየትኛውም መንገድ አሁን ባለው በዘር በመከፋፈል እና አሁን ባለው ዘርን ከሃይማኖቱ ላይ በማሰብ በየትኛው መልኩ ክፋት ሊወገድ አይችልም። ክፋት የሚወገደው አንድና አንድ ወደ እግዚአብሔር መመለስና ወደ ቤተክርስቲያኗ መመለስ እንችለው። ለምን ክፋት ነውረኝነት የበዛው ከጥቂት ዘመናት በኋላ ነው። ከዚያ ዘመን እኮ ኢትዮጵያ ክፋት አልተነገራትም። ለምን ከተባለ ያንን ማዲያሰስ ነው። ለምን ቤተክርስቲያኗ ነው የያዘችው። ቤተክርስቲያኗ ደግሞ ሃይማኖት አላት፣ ስርዓት አላት። ሰው አትገፋም፣ ሰው አትገልም፣ ነውር ነው በጣም። ስለዚህ ከዚያ ለመውጣት አሁንም ወደ ቤተክርስቲያኗና ወደ ቀድሞ ታሪኩ፣ ወደ ሃይማኖቱ፣ ወደ መጽሐፍ ቅዱሱ፣ ወደዚህ ስርዓትና ወደዚህ ባህል መመለስ ይኖርብናል። እንዲያ ካልሆነ አሁንም ክፋትን ማስወገድና ከክፉ ሰዎችን መውጣት አንችልም። ስለዚህ ክፉ ሰዎችና በጎ ሰዎችን መለየት አንድን ሰው ማን ነው ክፉ፣ ማን ነው በጎ፣ ክፉ የሚያደርግ ማን ነው፣ በጎ የሚያደርግ የሚመዝን አይምሮ ማንበብ የሚችል ማጥናት የሚችልና እውቀት ያለው አይምሮ መፈጠር ይኖርበታል ብዬ አስባለሁ።